በትግራይ ህዝብ ላይ በተከፈተው ጦርነት በእናቶችና በህፃናት ላይ አስከፊና አሳዛኝ ጾታዊ ጥቃቶች መፈጸማቸውን ማስረጃዎች ያመለክታሉ። በመቶ ሺዎች ከሚቆጠሩ ከተደፈሩት እናቶች መካከል ጥቂቶችና የህክምና እድል አግኝተው በሃምሊን ሆስፒታል በሚገኙ ታካሚዎች ላይ ከኦሮሞ የመጡ የሃዳስቄ እናቶች ጉብኝት ያደረጉ ሲሆን የተፈጸሙባቸው አሳዛኝና አስነዋሪ ድርጊቶችም ሀዘንና ስብራት ፈጥሮባቸዋል። ሰላም የሌለበት ቦታ ሁሉ እንደዚህ አይነት የሚያሳቅቅ ህመሞች አሉ። የትግራይ ደግሞ ይብሳል ለየት ይላል። በእናቶች ላይ የደረሰ ችግር የከፋ ነው። እናቶች ተጎርቶ ችግር ደርሶባቸው ተደፍሮ ህመምተኛ ሆኖ ህፃናቶች 10 አመት ህፃን የ12 አመት ህፃን ልጅ አቅፎ በሽተኛ ሆኖ ኖ ያገኘናቸውና ህመም ይሰማዳል። እንደናቶች እኛ ያየናቸው ጥቂቶቹን ነው። ከዚህ የበለጡ ሌላ አካባቢ ላይ እናቶች የተጎዱ እናቶች በጣም ጉዳት የደረሰባቸው የተደፈሩ እናቶች መናገር ያቃታቸው እናቶች እንዳሉ አይተናል ተረርተናል። እኛም ውስጣችን እንደናት አሞናል ተሰምቶናል። ማየት ማመን ነው እንደሚባለው ያየሁት ነገር በጣም ልብ የሚያደማ የሚያቆስል በቃ ያማል። በአጠቃላይ ነው ያየሁት ነገር መናገር ራሱ አልችልም። እውነት ነው በጣም ነው የሚያስለቅሰው። እነዚህ ሴቶች በጣም ውስጤ በጣም ነው የተቃጠልኩት። እነሱን ሳይ ሆዴም አልቻለም። ያው የእናትነት ነገር በጣም ውስጥሽ ይረበሻል። እነዚህ ሴቶች ሳያቸው ወጣቶች የዘጠኝ ዓመት ወለዱት እንደገና አሮጊቶች የተደፈሩትን ሳይ ወይኔ ለምንድን ነው የተፈጠርኩት የሚል በውስጤ ነው እንትን ያለው። እነዚህ እናቶች ዛሬ እንደዚህ በመጎዳታቸው ውስጣችን በጣም ነው ያዘነው። አሰቃቂ ወንጀሎች ለተፈጸሙባቸው እናቶችና ህጻናት ካሉበት አካላዊም ሆነ ስነ ልቦናዊ ጉዳት ለመታደግና ወደ ቀድሞ ህይወታቸው ለመመለስ የሚቻላቸውን ሁሉ እንደሚያደርጉም የሃዳስንቄ እናቶች ቃል ገብተዋል። አሁን እነዚህ የተጎዱ እናቶች በተለይ አሁን እንግዲህ ለጆሮ ራሱ በጣም ነው የሚዘገንን ተደረገው ድርጊት። በተቻለ መጠን እነሱ መርዳት መንግስትም ህዝብም የኦሮሞ ህዝብ ሁላችንም በጋራ ሁነን ከጎናችን መቆም ነው የምንፈልገው። ለኦሮሚያ እናቶች እነዚህ የተጎዱትን ለማገገም ሌሊትና ቀን መስራት አለብን። እነዚህን ሰዎች ለማስረዳትም ለመርዳትም ካጠገባቸው ለመቆምም ለዚህ ነው በአይናችን ይደንኒ ብለን እዚህ ድረስ የመጣ ነው። እነዚህ ደግሞ የተጎዱትን የወለዱትንም ችግር ላይ ያሉትንም እናቶች ከውጭም ያለ ዜጋ ከውስጥም ያለ ህዝብ እንዳጠገባቸው እንዲቆም አደራ ላለው። እነኚህን እናቶች እነኚህን ቤት አልባ የሆኑ ሜዳ ላይ የወደቁት በጣም በህመም የተያዙት ችግር ላይ ከፍተኛ ችግር ላይ ያሉ እናቶችን አይተናል። በጣም የከፋ ነገር ደስ የማይል ነገር ነው ያየ ነው። ይሄንን ህመማቸውን ስብራታቸውን እኛንን ማዳንም እንችለውና እናድናቸው እናትርፋቸው እንድረስላቸው ላለሁ። ከአስከፊ ጦርነት በኋላ የተገኘውን ሰላም ለማጠናከርና ተግባራዊነቱ ላይ በማረጋገጥ ረገድ ሁሉም የድርሻውን እንዲወጣም ጥሪያቸውን አቅርበዋል። ከሰላም ሰላም ስትሆኑ እኮ ነው እዚህ ድረስ የመጣ ነው። ለሰላማችን ሌሊትና ቀን እንስራ። ትግራይ ብቻ አይደለም አሁን የተጎዳና ሌሎችም አካባቢዎች እንደ ኦሮሚያ የትም ሰላም በብዛት አይታይም እኮ ያው የጎላ በጣም ወጣ ያለ ነገር ይሄ ሆኖ እንጂ ሁሉም ጋር ችግር አለ። ይሄ ችግር እንዲቆም ስለ ሰላም መዘመር አለብን፣ ስለ አንድነት፣ ስለ ፍቅር መዘመር አለብን። ያ ሁሉ ካሁን በኋላ ቆሞ ማለት ነው፣ ጦርነትም ቆሞ ሰላም ወርደው እነዚህ የተፈናቀሉም ከቤታቸው ከንብረታቸው ከቀያቸው የወጡ ወደ ቀያቸው እንዲመለሱ ወደ ንብረታቸው እንዲመለሱ አራሹም ወደ እርሻው እንዲመለስ ገበሬው ወደ ግብርናው እንዲመለስ ነጋዴው ወደ ንግዱ እንዲመለስ ተማሪው የሚማረው ወደ ትምህርቱ እንዲመለስና መንግስትም ህዝብም የኦሮሞ ህዝብ ሁላችንም ኢትዮጵያ ህዝብ በጋራ ሁነን ከጎናችን መቆም ነው የምንፈልገው።